ከኮሎራዶ የኢትዮጵያውያን አንድነት የውይይት መድረክ የተሰጠ መግለጫ። ሁላችንም በቅርበት እንደተከታተልነው ሰኔ 22 ቀን 2012 አመሽት ተወዳጁ የኦሮምኛ ሙዚቃ ቀንቃኝ አርቲስት ሃጫሉ ሁንዴሳ በአሳዛኝ ሁኔታ መገደሉን ሰምተናል። ይህ ድምፅ መረዋ አርቲስት ባይጠገቤ ሙዚቃዎቹ የሚሊዮኖችን ልብ የማረከ የነፃነት ታጋይ ልበ ሙሉ አብዮተኛና የለውጥ ፋና ወጊ ነበር። ሃጫሉ ገና ብዙ መስራት ሲገባው እንደ አንጸባራቂ ኮከብ ብልጭ ብሎ የጠፋና በአጭር የተቀጨ የቤተሰብ ኃላፊና የሶስት ልጆች አባት ነበር። የህልፈተ ሕይወቱን አሳዛኝ ዜና ስንሰማ ልባችን እጅግ በሐዘን ተነክቷል። ነፍስ ማርያን ለቤተሰቡ ለዘመዶቹና አድናቂዎቹ መጽናናትን እንመኛለን። ይህን ተከትሎ በተነሳው ሁከትም በአዲስ አበባና ኦሮሚያ ክልል የተለያዩ ቦታዎች እጅግ በርካታ ወገኖቻችን በሚያሳዝንና በሚዘገንን ሁኔታ ተገለሉ፣ ቆስለዋል፣ ተፈናቅለዋል። ሕግና ሥርዓትን ለማስከበር ሲታትሩ የነበሩ በርካታ የሰራዊት አባላትም ተሰውተዋል። ትምህርት ቤቶች፣ የንግድ ድርጅቶች፣ የግል መኖሪያ ቤቶችና ተቋማቶች፣ የሀገር ሀብትና የታሪክ ቅርሶች ፈርሰዋል። የስጋት ቀጠናዎች ሰፍተዋል። የሰላምና መረጋጋት ችግር ጎልቷል። ስለሆነም በዜጎቻችን ላይ በደረሰው አረመኔያዊ ጭፍጨፋ፣ የንብረት ውድመት፣ የሥነ ልቦና ስብራትና የኑሮ ቀውስ እጅግ በጣም አዝነናል። ይህ አሳዛኝ ድርጊት በሀገርና በሕዝብ ላይ የተፈጸመ ወንጀልና ደባ እንደሆነም እንገነዘባለን። ሕዝብን ከሕዝብ ጋር ለማጋጨትና የሀገራችንን ሰላም ለማደፍረስ ሥራዬ ብለው የሚተጉ በርካቶች ናቸው። ሰላም ደግሞ የሕዝብ ዋነኛ ቁልፍ ነገር ነው። ሰላም ከሌለ ወጥቶ መግባት፣ ሰርቶ መብላት፣ ወልዶ ማሳደግ፣ ትውልድን ማነጽና ኑሮን ማሻሻል አይቻልም። ሕግና ሥርዓት ይጠፋል፣ የመኖር ዋስትና አደጋ ላይ ይወድቃል። ከዚህ አረንቋ ለመውጣት ደግሞ ኃላፊነቱን በመንግሥት ላይ ብቻ ከመጣል ይልቅ እያንዳንዱ ዜጋ ለከፋፋዮችና ጽንፈኞች ጆሮውንና ልቡን ከመስጠት ታቅቦ በሰከነ ሁኔታ በማጤን በአብሮ መኖር ሂደት ለዘመናት የገነባውን የጋራ ባህል፣ የጋራ ታሪክ እጅግ የተቆራኘና የተጋመደ አንድነቱ እንዳይናጋ ከብሔር፣ ከጎሳ፣ ከሃይማኖት፣ ከፖለቲካ ልዩነትና ወገንተኝነት ወጥቶ ተቀራርቦ በመነጋገር በሀገራችን ላይ እያንዣበበ ያለውን አደጋና እየታየ ያለውን ነውጥ ማስቆም ግድ ይላል። መንግሥት የሕዝብን ደህንነት የማስጠበቅና ሕግን የማስከበር ኃላፊነት እንዳለበት ብታወቅም ሰሞኑን በተፈጠረው አስቸጋሪና ፈታኝ ወቅት ሁኔታዎችን ለመቆጣጠርና በወንጀል የተጠረጠሩትን በቁጥጥር ስር ለማዋል የተወሰደው ፈጣንና ቆራጥ እርምጃ ተገቢ መሆኑን እየገለጽን ከወንጀል ነፃ የሆኑት ወገኖች ተለይተው ወደ ሰላማዊ ኑሯቸው እንዲመለሱ ትኩረት ይሰጣቸው ዘንድ እንጠይቃለን ብሎም እንመክራለን። በማናለብኝነት የንጹሐን ዜጎችን ሕይወት ያጠፉ፣ ያቆሰሉ፣ ያፈናቀሉ፣ የመንግሥትንም ሆነ የግል ንብረት ያወደሙ፣ የትምህርት ቤቶችንና የግል መኖሪያ ቤቶችን ያቃጠሉና ያፈረሱ፣ በቀጥታም ሆነ በተዘዋዋሪ መንገድ በዚህ ወንጀል ውስጥ የተሳተፉ ሁሉ ለሕግ እንዲቀርቡ እንጠይቃለን። በጥርጣሬ ተይዘው በሕግ ቁጥጥር ስር ያሉት አግባብነት ያለው የሕግ ፍርድ እንዲሰጣቸው እናሳስባለን። ቤት ንብረታቸው ወድሞባቸው የሰብአዊ ድርጊት ሰለባ የሆኑና ከቤታቸው የተፈናቀሉ ወገኖቻችን ወደ ሰላማዊ ኑሯቸው ተመልሰው እንዲቋቋሙ እንጠይቃለን። ሰላምና ደህንነታቸው ተጠብቆ ያለ ፍርሃትና ስጋት በየቀያቸውና በአገራቸው ተረጋግተው እንዲኖሩ የመንግሥት ትኩረትና ጥበቃ ያሻቸዋል። ዘመናትን በአብሮነት ተዛምዶና ተጋምዶ ክፉና ደጉን ሐዘንና ደስታውን ተጋርቶ በኖረ ሕዝብ መካከል ልዩነትን በመፍጠር እሳት ለማቀጣጠልና ለማጠፋፋት የሚቅበዘበዙ የእኩይ ተግባር ፈጻሚዎችን እናወግዛለን። የሙያ ስነ ምግባራቸውን ወደ ጎን በመተው ለግል ጥቅምና ፍላጎት ስሉ አጥልቆ የሚፈጽሙና የሚከፋፍሉ የመንግሥት ተወካዮች፣ የሕግ አስከባሪና አስፈጻሚ አካላት ከዚህ ድርጊታቸው እንዲታቀቡ እንጠይቃለን።
በአገር ቤትም ሆነ በውጭ አገር ሆነው የተሳሳተ ዘገባ እያቀረቡ ህዝብን ከህዝብ ጋር የሚያጋጩና ሀገር የሚያተራምሱ የሚዲያ ባለሙያዎችና ጋዜጠኞች በህግ ተጠያቂ እንዲሆኑ እንጠይቃለን። ድርጊታቸውንም እንቃወማለን። ከሀገር ውጭ ሆነው የተሻለና የተመቻቸ ሰላማዊ ኑሮ እየኖሩ በሀገራችን ላይ ጦርነት የሚያውጁ የህዝባችን ሰላም እንድናጋ ህግና ስርዓት እንዲጠፋ ያለ እረፍት የሚሰሩና የሚጮሁ ጸረ ሰላም ግለሰቦችን እናወግዛለን። ከዚህ እኩይ ተግባራቸው እንዲታቀቡ እንመክራለን። የአባቶቻችንና የአያቶቻችን የሥራ ውጤትና ትልቅ አሻራ የሀገር ሀብትና የትውልድ ኩራት የማንነታችን መገለጫና የታሪክ ቅርሶቻችንን ያፈረሱ የትውልድ ከንቱዎች ለሕግ እንዲቀርቡ እንጠይቃለን። ድርጊቱንም አበክረን እናወግዛለን። የፈረሱ የታሪክ ሐውልቶችንም ወደ ቦታቸው የመመለሱ ኃላፊነት የመንግሥትና የሕዝብ እንደመሆኑ መጠን አትኩሮት ተሰጥቶት ተግባራዊ እንዲሆን በታላቅ አክብሮት እንጠይቃለን። በመጨረሻም እኛ የኢትዮጵያውያን አንድነት የውይይት መድረክ ለኮሎራዶ አባላት የአገራችንን ሰላም፣ የሕዝባችንን አንድነት፣ መከባበርና መተባበር ተጠናክሮ እንዲቀጥል የሃይማኖት አባቶችና ታላላቅ አዛውንቶች ጸሎት ሁሌም እንዳይለየን እየተማጸንን የሞቱ ወገኖቻችንን በአጸደ ገነት እንዲያሳርፍልን ቤተሰቦቻቸውንም እንዲያጽናናልን መልካም ምኞታችንን እንገልጻለን። ሰላም ለሰው ልጆች ሁሉ ይሁን። አንድነት ኃይል ነው። አንድነት ክብር ነው። አንድነት ውበት ነው። አንድነት ጥንካሬ ነው። አንድነት ፍቅር ነው። ፍቅር ያሸንፋል። የሁላችንም እናት ኢትዮጵያ አገራችን ታፍራና ተከብራ ለዘላለም አመሰግናለሁ።